middag. بشكر متولت نتواند قصوصا عراتك انتانيا وصويتان بقى اترف منا لتموت سلوهونا ما اترفان تلم እዛ አካባቢ የነበሩ ፖሊሶች አንስተው ሆስፒታል አድርሰው እዛ ከተኛች በኋላ ነው እኛን የጠሩን። መጀመሪያ ኦፕራሲን ተደርኩኝ ብረት ገበልኝ አሁንም ዛሬ ኦፕራሲን ሊደረግ ነው። ልጅቷ ራስዋን አጣቅም በጣም ተጎድታለች። እዛ ሹፌሩና ባልሃብቱ መጥተው አይዩት ወደዚህ ዘናት መጣን። 40 ሺህ ከፍለን ነው የመጣነው በኮንትራክት ከሞት ነው የታረፉት። በቀን እስከ 2500 የሚፈጅ መድኃኒት ነው እየተጠቀመች ያለው። እነሱ ደግሞ ኮላሬትሽን ልብሽን ጉበትሽን አትፈልግም ወይ ያሉ ለኔ አስቡ አንዳንዴ እንትን ይሉኛል። እነሱም ደግሞ ታካሚዎቹም የሚያሳክሙትም እንዳይረበሹ ብሎ አምጥቶ ይሰጡኛል። በዚህ ጋም ብረት ነው በዚህም ብረት ገብቷል ያው በትክክሉ ውስጥ በብረት ነው ያለው። የሰማችኋቸው ድምጾች እንመለሳለን ብለው ለሥራ በወጡበት የታመመ ቤተሰብ ለመጠየቅ በሄዱበት ጓደኛ ጋር ለመገናኘት ቀጠሮ ይዘው እየተጓዙ ባሉበት አጋጣሚ በትራፊክ አደጋ ምክንያት ካሰቡት ሳይሆን ራሳቸውን ሆስፒታል ውስጥ ያገኙት ናቸው። በዚህ አደጋ ምክንያት ብዙዎች የመንገድ ራት ሆነዋል። በርካቶች አካላቸውን አጥተዋል ከህልማቸውም የተናጠቡአሉ። ያደጋው አስከፊነት የሚያስከትለው ፈተና ከዚህም የከፋ ስለመሆኑ ነገር የሚያሽው አይደለም። ለዛሬ በመራፍ ዝግጅት ለማረፊያነት መርጠናል። በዓለም በየአመቱ 1.3 ሚሊዮን በላይ ሰዎች በትራፊክ አደጋ እንደሚሞቱ የዓለም የጤና ድርጅት መረጃ ያሳያል። ከ50 ሚሊዮን በላይ የሆኑ የማህበረሰብ ክፍሎች ደግሞ ከፍተኛ ጉዳት ይደርስባቸዋል ይላል። በኢትዮጵያም በየቀኑ በአማካይ 14 ሰዎች በትራፊክ አደጋ ምክንያት ከጎናችን ይለያሉ። 31 ያህሉ ደግሞ ለከባድ አካል ጉዳት ሰለባ ይሆናሉ ሲል ከመንገድ ትራፊክ ደህንነት ቢሮ ያገኘነው መረጃ ያመለክታል። በሀገሪቱ ከሚከሰቱ የትራፊክ አደጋዎች 68.3 በመቶ ያህሉ ምቹ በሆኑ መንገዶች ላይ የሚከሰት ሲሆን ከሚደርሱት አደጋዎች መካከልም 85.9 በመቶ በአሽከርካሪዎች ስህተት፣ 3.3 በመቶ በተሽከርካሪ የቴክኒክ ብቃት ጉድለት፣ 2.8 በመቶ ደግሞ በእግረኞች ችግር ምክንያት ስለመሆናቸው የመንገድ ትራንስፖርት ሚኒስቴር ጥናት ያመለክታል። ምክንያቱ ምንም ይሁን ምን በዚህ አደጋ የቅርቡን ሰው ያልተነጠቀ የሆነን ሰው ያላጣ ጉዳትን ያላስተናገደ አይኖርም። አደጋው የሚጎለው ስሜቱ የሚጋባው ምናልባትም ቤታችን ካልገባ ካላለም በስተቀር። በሆነ አጋጣሚ ከቤት ወጥተው የሄዱበትን ጉዳይ ሳይከውኑ በትራፊክ አደጋ ሰለባ ይሆኑ አደጋው ስለተከሰተበት አጋጣሚ እንዲያስታውሳሉ። ቀኑ ቅዳሜ ነው። ማታ ቤት እየ ነው ወደ ስራ መገቡ አያዳር የኮንትራክት ስራ ነው እንሰራው ውስጥ ፋብሪካ እዛው ዳንጎቴ ፋብሪካ ውስጥ ማለት ነው። 11 ሰዓት ነው መንገበው መኪናም ቆይበትና እኔ የሚሄድበት ያለበትን ቦታ ላይያል። እኔ ወደ መኪና እየሄድኩ መኪናው ስራ ቦታ ነው ከሰርቪስ ወርጄ ነው በእግሬ የሚሄደው እኔ እና አንደኛው ከፊት እየመጣ ነበርና እሱ ሰላም እያልኩ ነው መጥቶ ብቻ አንደኛው እያነሳኝ ነው እንጂ እኔ ያየሁት ምንም ነገር በዛ ሰዓት መኪና ከየት ወጣም አላየሁትም። ከተመታ በኋላ 12 ሰዓት ጉዳይ ወደ ሆስፒታል ጤና ጣቢያ ወሰዱት። ጤና ጣቢያ ደግሞ እኛ አንችልም ብሎ ወደ እንጂኒ ሆስፒታል ዋና ሆስፒታል ወሰዱ። እንጂኒም ወደዚህ ላኩኝ ማለት ነው። እኔም በዛ ሰዓት እዚህ እስከምደርስ ድረስ ራሴን አለው ከመጣ በኋላ ይሁን ደህና ነው እግዚአብሔር ይመስገን። ጉዳት የጉልበት ስብራትና ጉልበት ክዳን አለች የእሷ ስብራት እሱ ተጠግኖልኛል እግዚአብሔር ይመስገን ነው። እኔ ገቢና ነበርኩኝ በሰዓቱ መኪናው ያው ፊት ለፊታችን የነበረ ቦቲ ነበር ያው እኛ ተሳፋሪ ነበር ሙሉ ነበርን። ከዛ ያው መኪናው ወጣብን ቦቲው ዞር ብሎ ቀጥለን ይር ነበር ከፍለፊታችን የሚታይ መኪና እሱ ብቻ ነበር። ወደዚህ ወዳጅውት የሚሄድ መስለኝ መኪና መስለኛል ባርግጥና ዞር ብሎ ሲወጣብን ያው መሳውሶ ሄና አለው። ቆንጋም ይባለው ቦታ ወደ ገበያ ሲሄድ በመወተር ነበርኩኝ ልክ ወደ ፍሳገነት ነበርኩ ወደ ገበያ መሄደው። መንገድ ላይ ሲደርስ መኪናው ከፍለፊት ከሀገር ማረም እየመጣ ነበር። ኛ ምንም ባላወቅንበት ሰዓት መኪናም በኃይል ከላይ እየመጣ ነበር እና በዛ ጋጣሚ ያው ሞት ባለው ሞተሩ መኪና ስር ገባ። ለወደኩኝ ራሴን በቃ መቆጣጠር አልቻልኩም። በኋላ ራሴን ሲያይ በጣም ተጎድቻለሁ እና ወገቤን ጽጉሬ ላይ ባሰርኩበት ሻሽ አሰርኩኝ ወገቤ ማለት ነው። ከዛ በኋላ መኪና ከየት እንደመጣ አላውቅም። መኪና ይዞ ሄደ ወደ ሆስፒታል ማለት ነው።
ጓደኛን ለመሸኛት ብዬ ነው ያኛውን አሳልፌ ወደ ታች ሞርዶን ለማሳለፍ በቆንኩበት ቤት መኪና ነው ከመጥቶኝ ወድቄ ራሴን አላቅም ነበር። ከዛ ስነሳ ወደ ላይ እየመጣ ነበር ገደለኝ ብዬ ሲጮህ ጥሎ አምልጦ ሄደ። መኪና ብቻ ነበር ሰው አልነበረም ደሞ በሰዓቱ። ከቢሮ ወጥቼ ስሻገር ነው ያደጋ የደረሰብኝ። ገጨት ታረገኝ እንደዛ አይነት አደጋ ደርሶብኝ አቁም ብለው ወደ ኋላ ብሎ እጄ ላይ ከወጣ በኋላ እስሩ እንዴት እንደገባው አላቅም። ራሴንም ስቻለሁ ምንም ማቀው ነገር የለም። ህብረተሰቡ ነው ሰብስቦ ምን ብሎ ከመኪና ጎማ ስራ አውጥቶ እዚህ ሆስፒታል ያመጣኝ። 59 ዓመቴ ነው። እንደዚህ አይነት አስከፊ አደጋ እኔ ማቀው ነገር የለም። አሃሩሜላ የሚባል ሆቴል አለ። እዛ ጋ ነው ቁጭ ብዬ እንቁላል እየቀቀልኩ ነው የምሸጠው። እንቁላሉን ሽጬ አላልቅ ብሎኝ ወደ ቤት እየገባው ነው መኪናው የመጣ። እግረኛ መንገድ ላይ ነው የገጭ አጋጣሚ ልጁ ሰክሯል። ሌላ መኪና ገይቶ መጥቶ ነው እኔን የገጨኝ። ፓርኪንግ ስራ ላይ ሆኜ ነው ያው ከሌሊቱ 7:00 ነው ችግሩ የተፈጠረው። እኔ የምሰራው ከስተመር መኪኖች ነው ፓርክ ማድረገው። ቀን የሚሰሩ ታክሲዎች አሉ አይደል? እሱ ነው ከየት እንደመጣ አላውቅም። ያው በቆምኩበት እዛ ፓርክ ከተደረጉ መኪኖች ጋር አብሮ አጋጫይቶ ሁለቱም አካሌ ቆረጠ። በወቅቱ የደረሰብኝን አደጋ እንዴት እንደተፈጠረ እንዴት እንደሆነ ምን እንደሆነ ሲገጨ በራሱ እንዴት እንደገጨኝ ራሱ አላውቅም ነበር። እኔ ለምን ከዋናው መስመር ወጥቼ እግረኛ መንገድ ላይ ነው ያለሁት። ከየት መጥቶ እንዴት እንደገጨኝ አላውቅም። የሰከረው ሹፌር ነው። በወቅቱ የነበሩ የስራ ባልደረቦችና ከትራፊክ ጽፈት ቤት ተደውሎ መጥቶ ነው ፕላን ምን አንስተው ብሎ ትብብር ያደረጉልኝ። አደጋው ከሚያስከትለው ጉዳት በተጨማሪ ጥሎት የሚያልፈው ስነ ልቦናዊ ስብራት በቀላሉ የሚጠገን አይሆንም። የጉዳቱ መጠን በተጎጂው ብቻ አይወሰንም። ቤተሰብን እስከ መበተን ማህበራዊ ህይወትን እስከ ማቃወስ ሁሉ ያለፈ ይሆናል። የአራት አመት ልጅ አለኝ። እንድለያይ አድርጎኛል። አሁን ልጄን ትቼ መጥቼ ነው እኔ እዚህ የተኛሁት። ልጄ ራሱ እማዬ አትመጭም፣ መቼ ነው የምትመጪው? አትድኝም እንዴ? እንደ በቀደሙ ወደቅሽ እያለ ሌናው ላይ ሌላ ችግር ተቀርጾ እንዲያድግ የሆነ ነው ያለው። ልጄ ራሱ ማለት ነው። ቤተሰብ ላይ ከፍተኛ የሞራል ጉዳት ደርሷል። አባቴ በጣም እድሜው አርጅቶ ነበር። እንደዚሁ በድንጋጤ ያው ሁለቱም ጆሮ አሁን መስማት ተስኖታል። ሌላ ቤተሰብ በሙሉ ተደነጋግጠው ክፍለ ሀገር ነው ያሉት። ወደ እኔ ጋር ማምጣት አይችሉም። እያንዳንዱ ነገር በሙሉ ቤተሰብ ትርምስምስ ነው ያሉት እና አይምሯቸው ላይ ከፍተኛ የሞራል ውድቀት ደርሶባቸዋል። እኔው በተመሳሳይ ከፍተኛ የሆነ ማህበራዊ ጉዳትም ኢኮኖሚያዊ ጉዳትም ቤተሰብ ያው ምን የሚያሳክሙበት እኔን የሚከታተሉበት አቅም የላቸውም። የገጠልኝ ነኝ። እንደዛም ሆኖ ግን ያው ሁለት እግሬን አጥቼ አንድ እጄ ተሰብሯል። እጄ አይሰራም። ጥርሴ ተሸርፏል። አይኔም እንደዚሁ በተመሳሳይ ተመቷል። እና እነዚህ ሁሉ አካሎች የተጎዱ ጉዳቶች በሙሉ ተያይዘው ቀርበዋል። ግን በእኔ በተጎዳው በ15ኛው ቀን ነው ወንጀለኛው ተለቋል ተብሎ መልእክት የደረሰልኝ ማለት ነው። እዚህ ብቻዬን ነኝ ያለሁት። የሚረዳኝ የለም። እናቴም ለችግሬ ጠርቼ ነው መታ ስራ አቋርጣ እዚህ ተቸግራ ነው ያለችው። ሚረዳን እንኳን የለም። በችግር ላይ ችግር ነው። ቁጭ ብለን ተኝተን ያለ ነው። ደሞዝም የሚሰራውን ስራ የሚረዳውን ሰዎችም አቆርጫዋለሁ። የሆነ ሰርቼ የሚያረዳው እሱ ባለው ሰዓት ካልሰራ ምንም ሰርቶ ከሆነ ዋጋ የለውም። ሰርቶ ሲገባ ነው ወደ ቤት ምኖር። ሁሉም ነገር ስለቀረ ምንም ከዚህ በላይ የምነገረው ነገር የለም። የሚፈልገው አንተነቴን ብቻ። አደጋ ብዙ ነገር እና ብዙ ሰው ነገር አጎሎብኛል። አንደኛ አካላት ጎደሎ፣ ሁለተኛ ከስራ ግሬ እስከምሻል እና እስከምድን ድረስ ወደ ስራ መመለስ አልችልም። ልሜ ከስራ ነው እኔ ሊያስታመም እዚህ ጋር የቆየው ማለት ነው። 5 ኪሎ ሜትር ነው የሚመላለሰው። ያሱ ላይም ጫና አድርሷል። ብዙ ቤተሰቦች ላይም እኔን ለማዳን ሲሉ ነው ስራቸው ፈቶ እዚህ ሆስፒታል እየተመላለሱ እያስተማሙኝ ያለው ማለት ነው። ከባድ ነው ማለት ነው። እና እግዚአብሔር ያቋር እንግዲህ የሰውን ህልም የሚያጨልም የመኖርን ተስፋ የሚቀማ ነገን የማየት ጉጉት የሚነጥቅ አደጋ መንስኤው አብዛኛው የአሽከርካሪዎች ፍጥነት ነውና አሽከርካሪዎች ትዕግስትን የህይወታቸው መርህ ቢያደርጉት የተጎጂዎቹ ምክረ ሐሳብ ነው። አለመቸኮል
መረጋጋት ሄዶበት አካባቢ መንገድ ማየት ቀስ ብሎ መሄድ ያው ስለሮጥኩ አይደለም እዛ ቦታ ላይ የሚደርስ ቀስ ብሎ ቢተሮ መድረሴ ቀርመች እና መረጋጋት አስፈላጊ ነው ማለት መረጋጋት ሲጥል ሁሉም ነገር ማዳን ትችላል ራስንም ታደናል ሌላ ሰውም ታደናል በደርብ ኖሮ ተረጋግቶ ያ መኪናስ ከመርፍ ድረስ ቢጠብቅ ኖሮ አደጋ ይደርስም ትግስት ተለበረ ማለት ነው ያው ደርበውስ መሄዱ ነው እንጂ ያየው አደጋ ይመጣል ብለ መሰለኝ ማን ትግስት ቢኖርና ቀስ ብለን እኛም ራሳችን ቀስ ብለን ምንድ እንንቀሳቀስ ከሁሉም ነገር እኔ ማደጋ ይደርሰኝም ማለት ነው አሽከርካሪዎች ያው በተሻለ መጠን ከመጠጥ የተቆጠበ ከሱሳሱስ የተቆጠበ እንቅስቃሴ ቢያደርጉ የተሻለ ነው። አሁን የቀን የሚሰራ መኪና ነው ሌሊት ነው የሚንቀሳቀሰው ከሌሊት 7 ሰዓት ተኩል ታክሲ ነው የቀን ታክሲ ነው እና በተሻለ መጠን አሽከርካሪን ራሳቸውን መጠበቅ አለባቸው። እግረኛ ያው እንግዲህ እግዚአብሔር ይጠብቃቸው እንጂ እኔ አሁን እግረኛ መንገድ ላይ ነው የተገጨሁት አያጋልጥም ሁሉም ራሱን ኮንትሮል ማድረግ አለበት ነው ብዬ ማስበው እንግዲህ እግዚአብሔር ይጠብቅ ነው ከእንደዚህ አይነት አደጋ መቅሰፍት በህይወት እኔ እንጃ አይቼም አዳምጬም አላውቅም። ህብረተሰባችን ይሄንን ነገር ይያየ ይሄን ችግር ይያየ ራሱን ሲገባ ሲወጣ ራሱን ያረጋጋ መውጣት መቻል አለበት። የተሰራ አስፋልት መንገድ አለ የተሰራ የገረኛ መንገድ አለ ያንን ይያየ ራሱን እንደዚህ እንደኛ እንትን ውስጥ እንዳይጨምር ነው ግንዛቤ የሚሰጠው ለህብረተሰባችን ማለት ነው። ራዳሱ ነው የገጨኝ ዋናው ሳይሆን ማለት ጠጥቶ ሳክሮ ነው አረቄ ጠጥቶ እና ባይጠጡ ሲነዱ አሳብ ላይ ሆነውን ባይነዱ ተገቢውን መንጃ ፈቃድ ይዘው ቢንቀሳቀሱ መልካም ይመስለኛል። ህዝብን ባይጎዱ ህዝብ የራሳቸው ወንድም እህት ነው እና ባይጎዱ እኔ ካለው ነው እንጂ መጠቅማቸው እኔ ከሞት ባልጠቅማቸውም እና ህብረተሰቡን ባይጎዱ ወገን ባያል ወገን ለወገን ቢረዳዳ መልካም ይመስለኛል። በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የትራፊክ ሙያና ህዝብ ግንዛቤ ዲቪዥን ኃላፊ የሆኑት ኢንስፔክተር ሰለሞን አዳነ አሽከርካሪዎች የትራፊክ ህግን አክብሮ አለማሽከርከር፣ ጠጥቶ መንዳት፣ እግረኞች ጥንቃቄ ጎድለው የእግረኛ አጠቃቀም እንዲሁም የአሽከርካሪ የቴክኒክ ጉድለትና የመንገዶች ሁኔታ ለአደጋው መከሰት እንደ ሰበብ ቢነሱም ዋናው ግን አደጋው ቤቴን ካላንኳኳ ማለት አይጠበቅብንም ይላሉ። እግረኛውም አሽከርካሪውም አጠቃላይ ተቆጣጣሪ አካሉም ከኔ ምን ይጠበቃል የሚለውን ኃላፊነት በመውሰድ የትራፊክ አደጋውን ለመከላከል ትልቅ ድርሻ ይኖረዋል ብዬ አስባለሁ። እንደ ተቋማችን ግን ትልቁን ነገር እየሰራን ያለ ነው በተለይ ለመንገድ ተጠቃሚዎች የዳበረ የመንገድ አጠቃቀም ስርዓት ኑሯቸው በመንገድ ላይ እንዲንቀሳቀሱ የተለያዩ ዘዴዎችን በመጠቀም የግንዛቤ ማስጨበጫ ስራዎችን ነው እየሰራን ያለን። ሌላው እንግዲህ የህግ ማስከበር ወይም ደግሞ የደንብ ተላላፊ ቁጥጥር በጠንካራ መንገድ ማካሄድ ነው እያደረግን ያለ ነው። በተለይ ሁሉም የደንብ መተላለፍ ጥሰቶች የትራፊክ አደጋን የሚያስከትሉ ቢሆኑም እንኳን ዋና በሚባሉት ላይ በተለይ አሁን ከጊዜ ወደ ጊዜ እየጨመረ የመጣውን ያለ መንጃ ፍቃድ ማሽከርከር፣ በሐሰተኛ መንጃ ፍቃድ ማሽከርከር፣ ቀይ ትራፊክ መብራት መጥፋት፣ ከፍጥነት በላይ ማሽከርከር፣ ጠጥቶ ማሽከርከር፣ ርቀትን ጠብቆ ባለ ማሽከርከር እንደነዚህ አይነት የደንብ መተላለፎችን ሰፊ ቁጥጥር እያደረግን ያለንባቸው ሁኔታዎች አሉ ማለት ነው። እንግዲህ በሶስተኛ ደረጃ ደግሞ ከባለድርሻ አካላት ጋር በቅንጅትና በጥምረት መስራት እንዲሁም ደግሞ በማታው ክፍለ ጊዜ የሚደርሱ አደጋዎችን ለመከላከል 24 ሰዓት የትራፊክ ቁጥጥር ስራ መስራት ትልቁ ነገር ግን ያስተሳሰብ ያመለካከት ለውጥ በመንገድ ተጠቃሚው ላይ ከመጣ የትራፊክ አደጋውን ለመከላከል ትልቅ አቅም ነውና ከኔ ምን ይጠበቃል የሚለው ነገር መያዝ ነው ማለት ነው። ሙያዊ ኃላፊነታቸውን ጠብቀው የሚያሽከረክሩ አሽከርካሪዎች እንዳሉ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች ለትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ ማለት ነው። እንግዲህ በዚህ አንድ አመት ውስጥ እንኳን ብንመለከት ከ100,000 በላይ ቀይ ትራፊክ መብራት የተጣሰበት ሁኔታዎች አሉ። ትራፊክ ተቆጣጣሪ ባለበት ቦታ ብቻ የተቆጣጠረውን ስንመለከት ማለት ነው። ስለዚህ አሽከርካሪዎች አሁንም አንድም በግዴለሽነት ሁለትም ከግንዛቤ ክፍተት አንጻር የትራፊክ ደንብ መተላለፍ የሚጥሱበት ሁኔታዎች አሉ ማለት ነው። በተለይ እንግዲህ የተሽከርካሪ ቴክኒክ ምርመራ ያላደረጉ ተሽከርካሪዎች በመንገዶቻችን ላይ ይወጣሉ። የዚህን አመት ብንመለከት ወደ 27711 አካባቢ ነው ጨርሶ መንጃ ፍቃድ ሳይኖራቸው ፍላጎቱ ስላላቸው ንብረቱ ስላላቸው ብቻ በመንጃ ፍቃድ ትምህርት ቤት ውስጥ ገብተው ሳይወጡ ወደ 2087 አካባቢ፣ ሐሰተኛ መንጃ ፍቃድ ይዘው ወደ 760 ግለሰቦች፣ እንዲሁም ደግሞ የደህንነት ቀበቶ ሳያደርጉ ወደ 102000 አካባቢ፣ የእጅ ስልክ እያናገሩ ሲያሽከረክሩ ወደ 137000 አካባቢ የያዝንበት ሁኔታዎች አሉ። ይሄን ቁጥር ስናየው እንግዲህ ትልቁን ድርሻ
ተሽከርካሪዎች በደንብ መተላለፉ የሚገኙበት ሁኔታዎች አሉ ማለት ነው። ስለሆነም ለትራፊክ አደጋ መንስኤ የሚሆኑበት ሁኔታ አለ ማለት ነው። በተለይ የአየር ንብረቱ መለዋወጥ ለአደጋው መባባስ ምክንያት ስለሆነ አሽከርካሪዎች የበዛ ጥንቃቄ፣ እግረኞችም ጎርፍና ጭቃን ሸሽተው መኪናን ስለሚዳፈሩ ጥንቃቄውን መጋራት ይኖርባቸዋል። ኢንስፔክተር ሰለሞን አዳነ፦ የአየር ንብረት ሁኔታውም ለትራፊክ አደጋ የራሱ የቻለ አስተዋጽኦ አለው ማለት ነው። በተለይ በበጋ ወቅት የሚከሰቱ የትራፊክ አደጋዎችና የክረምት ወቅት የሚከሰቱ የትራፊክ አደጋዎችን ስንመለከት የየራሳቸው ባህሪ ያላቸው ማለት ነው። በተለይ በክረምት ወቅት የሚከሰቱ የትራፊክ አደጋዎችን ስንመለከት በተለይ ርቀትን ጠብቆ ያለ ማሽከርከር፣ ከፍጥነት በላይ ማሽከርከር፣ በተለይ እንግዲህ ዝናብ በሚኖርበት ጊዜ ወይም ክረምት በሚሆንበት ጊዜ የአየር ንብረቱ ደመና የሚሆንበት፣ በዝናብ ወቅት ደግሞ መንገዶች በውሃ የሚሞሉበት ሁኔታዎች አሉ ማለት ነው። ስለዚህ እይታን የሚከለክሉበት ሁኔታ ስላለ አጠቃላይ ለትራፊክ አደጋ መከሰት ትልቅ ምክንያት ወይም መንስኤ የሚሆንባቸው ሁኔታዎች አሉ። እግረኞችም ደግሞ በተለይ በመንገድ ላይ በሚንቀሳቀሱበት ሁኔታ ራሳቸውን ጠብቀው ያለመንቀሳቀስ ሁኔታዎች ይኖራሉ። በተለይ በመንገድ ላይ ያለውን ውሃ ለመሻገር በተሽከርካሪ እየተሽለኮለኩ የሚሄዱባቸው ሁኔታዎች፣ በጃንጥላ በኮፍያ እንዲሁም ደግሞ እይታን በሚከለክል መንገድ በሚንቀሳቀሱበት ጊዜ ለትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች አሉ ማለት ነው። በተለይም ደግሞ እንግዲህ ቀላል የምንላቸው የተሽከርካሪ ቴክኒክ ጉድለቶችን ብንመለከት የዝናብ መጥረጊያ አለመኖር፣ በቀላሉ የዝናብ መጥረጊያ ውሃ ተሽከርካሪያቸው ላይ አለመኖር፣ ጎማ ሊሾ መሆን፣ በአጠቃላይ መብራቶች አለመስራት በክረምቱ የሚስተዋሉ የተሽከርካሪ ቴክኒክ ጉድለቶች ናቸው። እነዚህ ደግሞ ትልቅ ለትራፊክ አደጋ መንስኤ የሚሆንባቸው ሁኔታዎች ነው ያሉት። ምዕራፍ በሸገር 102.1